ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ ከልባችን እንመኛለን። በዛሬ ወደ እናንተ ልናደርሳችሁ ያሰብነው ነገር ልክ እንደ ሴት ሁኚ ወይም ደግሞ እንደ ሴት አክት አድርጊ ነገር ግን እንደ ወንድ አስቢ በሚለው ላይ የሚገራርም ሐሳብ ነግራችኋለሁ። በእነዚህ ሐሳቦች ላይ ሐሳብና አስተያየት ሌሎች ምክሮች እንዲሁም ደግሞ የተቸገራችሁበት ጉዳይ ካለ ከስር ጻፉልን። እኛም እያነበብን የምንችለውን እየመለስን ሌሎችን ደግሞ እየተማርንባቸው ቆይታ የምናደርግ ይሆናል። ሼር ላይክ አድርጉት። ሐሳቡ በጣም አዲስ ነው ወይም ደግሞ ጠቃሚ ነው ብላችሁ ካሰባችሁ ወንድና ሴት አንድ አይነት የሆነ አስተሳሰብ የላቸውም። ነገር ግን በዚህ ምድር ላይ ስትኖሪ ሴት ነሽና እንደ ሴት መኖር ይገባሻል። ነገር ግን ወንድ ልጅ ደግሞ በጭንቅላቱ ስለ ትዳር ስለ ፍቅር አብሮ ስለ መኖር ምን ያስባል የሚለውን ነገር ደግሞ ማወቅ ያስፈልጋል። ስትኖሪም ደግሞ እንደ ሴት ብቻ ሳይሆን እንደ ወንድም ደግሞ ማሰብ ወንድ ጭንቅላት ውስጥ ያሉትን ነገሮችም ደግሞ ማወቅ በጣም አስፈላጊ ነው ብዬ አስባለሁ። መጀመሪያው ወንድ ልጅ መስፈርትን ያከብራል። ወንድ ጭንቅላት ውስጥ መስፈርቶች አሉ። ምን ማለት ነው? ከወንድ ጋር በመተቀራረቢበት ጊዜ በፍቅር ለትዳርም በመትፈልጊው ጊዜ መስፈርት ያላትን ሴት ወንድ ልጅ እጅግ በጣም ይወዳል። መስፈርት ስላችሁ ዝም ብሎ ካንቺ ጋር የማይሄድ ወንድ ሳይሆን በሃይማኖት ሊሆን ይችላል፣ በትምህርት ደረጃ፣ በአስተሳሰብና በሌሎች ጉዳዮች ለምሳሌ ከሥራ ከሀብት ጋር በተያያዘ ያንቺ መስፈርት ያሟላል ወይ የሚለው ነገር በደንብ የምትለይ ሴት በወንዶች ትፈልጋለች። ወይም ደግሞ ይሄም ነገር የሴቷን ኳሊቲ እጅግ በጣም ከፍ ያደርጋል። አንዳንድ እህቶቻችን እንደውም በፍቅር ከወንዶች ጋር በሃይ ስኩል ደረጃ ሲያሳልፉ አንደኛ የወጣውን ነው መፈልገው ወይም ደግሞ አንደኛ ከወጣ ነው የፍቅር ጥያቄን መቀበል ብለው ለዛ ልጅ ከነገሩት በኋላ ያ ልጅ ተሟሙቶ አንደኛ ሲወጣ እንመለከታለን። እና ወንዶችም ደግሞ ካለፈ በኋላ በእሷ ነው የተቀየርኩት እሷ ነች ጎበዝ ያደረገችኝ ብሎ ይናገራልና እንደዚህ አይነት ሴቶችን ደግሞ ወንድ ይፈልጋል። ከሀብት ደረጃ ከሃይማኖት ደረጃ ኢቭን ሃይማኖትም ጠበቅ ያደረገ መንፈሳዊ የሆነ ወንድ የምትፈልጊ ከሆነ ያን መስፈርትሽን ከነገርሽው ወደ ሃይማኖቱ ከተመለሰ በጣም ላንቺ ቦታ ይሰጠሻል ማለት ነው። ከዚህ በተጨማሪ ሱስ ያለበት ወንድ አልፈልግም ካልሽ ሱሱን እስከማቆም የሚደርስ ወንድም አለ እና ሱሱን ባንቺ ምክንያት ስላቆመም ደግሞ ሊያመሰግንሽ ይችላል። ሰው ሆንኩ ባንቺ ልልሽ ይችላልና ወንዶች በጭንቅላታቸው ይሄንን በመጀመሪያ ደረጃ ያስባሉ። ሁለተኛ ለቁም ነገር ካልፈለገሽ ወንድ ልጅ አልፈለገሽም ነው። ሐሳቡን ልታስቀይሩ አትችይም። ምንም ያህል ብዙ ነገር ጥሩ ነገር ብታደርጊለት ለቁም ነገር ካልፈለገሽ አልፈለገሽም ነው። ስለዚህ ለቁም ነገር ከማይፈልግሽ ወንድ ጋር መቆየት ጊዜሽን ማሳለፍ እንዲሁም ደግሞ ገንዘብሽንም ማጥፋት አያስፈልግም ማለት ነው። ለቁም ነገር የማይፈልግሽ ሆነ ለመደበሪያ ለአጭር ጊዜ ነው የሚፈልግሽ ማለት ነው። ስለዚህ መፍራት የለብሽም። ለምንድነው እኔን የፈለከኝ ብለሽ ሐሳብሽን በመናገር ልትጋፈጩ ይገባል ማለት ነው። ምንድነው አላማ ከኔ ጋር ያቀድከው ነገር ምንድነው? ውሳኔ ምንድነው? በአጭር ጊዜ አሳውቂኝ ብለሽ መናገር አለብሽ። ምናልባት ሪስክ አለው የምትወጂ ከሆነ ላጣው ይችላል ብለሽ ልትፈሪ ትችያለሽ። ነገር ግን ስለዚህ ቁርጥ ያለው ነገር እንዲነግርሽ መጋፈጥ አለብሽ ማለት ነው። ሶስተኛ አማራጭ መሆን የለብሽም። ሴት ጋር ተቀራርቦ እሷ ስትጠፋበት አንቺ ጋር የሚደውል ከሆነ ባንዴ ሁለት ሴቶችን ይዞ ዛሬ አንዷን አግኝቶ እንዲሁም ደግሞ ሰኞ ሌላ ሮብ ሌላውን አርብ ሌላ ያገኘ ባንዴ 4-5 ሴት ከሚይዝ ወንድ ጋር ጊዜሽን ማሳለፍ የለብሽም። ብዙ እህቶቻችን ምናልባት ላያውቁ ይችላሉ ሌላ ፍቅረኛ እንዳለው በሌላ ጊዜ ሲጠፋ ምናልባት ስራ ነው ብለሽ ወይ ደግሞ የተለያየ ጉዳዮች ላይ ነው ብለሽ ልታልፊው ትችያለሽ። ነገር ግን በአሁን ጊዜ ትልቁ ከባዱ ነገር ወንዶች በአንድ ጊዜ 3-4 ፍቅረኛ ይዛሉ እና እነዛ ፍቅረኛሞች አይተዋወቁም ማለት ነው። እነዚህ አይነት ነገሮችን ማጥፋት መቻል አለብሽ። አንቺ መሸጋገሪያ ድልድይ አይደለሽም፣ ጊዜ ማሳለፊያው አይደለሽም እና ቁርጥ ያለ ነገርን ማወቅ አለብሽ። አራተኛ እንደ ልዕልት ወይም ደግሞ እንደ ሴት ይንከባከብሽ ነው የምልሽ። ለዘለቄታ ወይም ደግሞ ለእውነት ለሚቀርብሽ ወንድ ጊዜ ስጪ። አንዳንድ ወንዶች ምናልባት በጣም ቀለኛ የሚያስቁ እንዲሁም ደግሞ ገንዘብ የሚሰጥሽ የሚጋብዝሽ ሊሆን ይችላል። ነገር ግን እነዚህ ነገሮች ስለሚያደርግ ደግሞ እውነተኛ ልቡን ላንቺ ሰጥቶሻል ማለት አይደለም። ስለዚህ አንቺ ማዘንበል ያለብሽ በዘላቂነት እውነትን ተከትሎ ለሚሄድ ወንድ ጊዜሽንም ልብሽንም ለሱ መስጠት አለብሽ ወይም ደግሞ ወደሱ ማዘንበል አለብሽ የሚለውን ሐሳብ በአራተኛ ደረጃ እንወስዳለን። አምስተኛ ከወንድ ብዙ አትጠብቂ። ሲጀምር ከሰዎች ብዙ መጠበቅ የለብንም። ከወንድ ልጅ ፐርፌክት የሆነ ነገር መጠበቅ ይሄ አንሪያሊስቲክ ወይም ደግሞ በእውነት ዓለም ላይ ያልተመሰረተ ነገር እንደሆነ መረዳት መቻል አለብን። ወንድ ልጅ ሴት አይደለም። ይሄ ነው ትልቁ መረዳት ያለብን ማለት ነው። ስለዚህ ፐርፌክት የሆነ ወንድ ወይም ደግሞ ሴት በዚህ ዓለም ላይ የለም። ነገር ግን ከነድክመቱ አንቺን ፐርፌክት አድርጎ የሚይዝሽ
ከነ ድክመቱ እሱ ላንቺ ፐርፌክት የሆነ ወንድ ነው እንጂ መፈለግ ያለብሽ እያንዳንዷን ነገር ከተመለከትን ከሰው ስተት አይጠፋም ማለት ነው። ስድስተኛ ሴቶች የሰጡትን ያህል መቀበል ይፈልጋሉ። ወንዶች በተደጋጋሚ ይሄን ነገር ያስባሉ አይምሯቸው ውስጥም አለ። ዋጋ የሰጠሽውን ያህል ወይም ደግሞ ያከበርሽውን ያህል በዛ ኢንቴንሲቲ በዛ ጥልቀት ከሱ ያንን ነገር ትፈልጊያለሽ። ይሄ ደግሞ ስህተት ነው። ፍቅር በእርግጥ መስጠት ነው መቀበል ነው። ነገር ግን እኩል የሚባል ነገር ደግሞ 100% አይኖርም ማለት ነው። ስለዚህ እኔ እንደዚህ ያረኩለት እኔ እንደዚህ የቀረብኩት እኔ ይሄን ያህል ዋጋ ከፍየለት እሱ ግን በእንደዚህ አይነት መጠን ለኔ አይመልስልኝም ያልሽ መበሳጨቱ ከመለያየት ውጪ ምንም አይነት ትርፍ ነገር የለውም ማለት ነው። ሰባተኛ ስጦታሽን ወይም ደግሞ ዋጋሽን ችላ አትበይ። ብዙ እህቶቻችን ያላችሁን ዋጋ መርሳት የለባችሁም። ከሱ ጋር በፍቅር በትዳር ስታሳልፊኮ ሰውነትሽን አንቺነትሽን ወጣትነትሽን ለሱ አሳልፈሽ ሰጥተሽ ነው። ይሄ በጣም ትልቅ ነገር ነው። ብዙ ሰዎች አይረዱትም። በእውነተኛ አንቺነትሽ የማይወድሽ ከሆነ ብቸኛ ብትሆኚ ይሻልሻል ወይም ደግሞ ሌላ አማራጭ ፈልጊ ይሻልሻል ነገ አስከፊ ወይም ደግሞ መጥፎ ህይወት ከምትኖሪ። ስምንተኛ መጀመሪያ ላይ ህጎችሽን ማሟላት ያለበትን ሰው በደንብ መለየት መቻል አለብሽ። ችግኝ ስንተክል በደንብ መጀመሪያ ላይ ከተከለው ካሳደግነው ጥሩ ዛፍ እንደሚያድግ ሁሉ በፍቅር ግንኙነት በትዳር ውስጥ ደግሞ መጀመሪያ ላይ ብዙ ነገሮችን ማሳወቅ መቻል አለብሽ። እነዛን ነገሮች እንዲያሟላ መራሯጥ መትጋት መቻል አለበት። አለበለዚያ መጀመሪያ ላይ ካልነገርሽውና በኋላ ላይ መስፈርት ያበዛሽበት ከሄድሽ ጭቅጭቅ ነው የሚሆነው ማለት ነው። አንቺ የማንም መጫወቻ አይደለሽም ወይ ደግሞ መሞከሪያ አይደለሽም ማለት ነው። ስለዚህ ይሄን ነገር ማስረዳት ያስፈልጋል ማለት ነው። የአንቺን ፍላጎት ለማሟላት ወንድ ልጅ ጊዜውን ገንዘቡን ሁሉም ነገር ላንቺ መስዋዕትነት መክፈል ይጠበቅበታል። መስዋዕትነት ላንቺ እየከፈለ ሲሄድ የበለጠ ደግሞ ካንቺ ጋር የመኖር እድሉ ከፍ ይያለ ይሄዳል ማለት ነው። ዘጠነኛ መፍራት መስጋት ወይም ደግሞ ያአጣዋለው ስሜት ማቆም መቻል አለብሽ። ይሄ የሚመነጨው ፍቅርም ሊሆን ይችላል ወይም ደግሞ ካለሱ ምርጥ ወንድ የለም ብለሽ ደግሞ ልታስቢ ትችያለሽ። ነገር ግን ሰዎችን ስለፈራን ስለሰጋን ልናቆማቸው አንችልም። እንደውም የፈራነው ነገር ይደርሳል። የሰጋነው ነገር ደግሞ ወደኛ ህይወት ውስጥ ይመጣል ማለት ነው። ቁጭ ብለሽ ከመፍራት የምትፈልጊው ለማግኘት እድልሽን መሞከር በጣም አስፈላጊ ነገር ነው። መስፈርትሽን ጠረጴዛ ላይ አስቀምጠሽ ከዛ በኋላ ታሳይውና ካንቺ ጋር መቀጠል የሚፈልግ ከሆነ ይቀጥላል፣ መቀጠል የማይፈልግ ከሆነ ደግሞ አማራጩን ተመልክቶ ካንቺ ጋር መለያየት ይቻላል ማለት ነው። ሌላው አጣዋለሁ ብለሽ ስለምትፈሪ ወንድ ልጅ የበለጠ አያከብርሽ። የምትፈራን ሴት ማለት ነው አይንከባከባትም፣ እንዲሁም ደግሞ አጥብቆ አይዛትም ማለት ነው። እቺ ሴት ሌላ ወንድ ሊወስዳት አይገባም፣ እኔ ቶሎ ማግባት አለብኝ እሷን ብሎ ሊያስብ አይችልም። ምክንያቱም እንደምትፈሪ አጣዋለሁ ብለሽ እንደምትገምጪ እንደምትወጂውና በመውደድሽ ምክንያት ደግሞ ሁሉንም ነገር ተቀበለሽ እንደምትኖርሽ የሚያስብ ከሆነ በጣም ይኮራል ወይም ደግሞ የምትፈልጊውን ነገር ሊሰጥሽ አይችልም ማለት ነው። ትልቁ የጨዋታ ህግ ምንድነው? ጨዋታን መጥላት አይደለም፣ ትዳርን መጥላት ፍቅርን መጥላት አይደለም፣ ወንዶችን መጥላት ወይም ደግሞ ተጫዋቾችን መጥላት አይደለም። ነገር ግን የጨዋታውን ህግ ማወቅ የጨዋታውን ደንብ ደግሞ አውቀን በደንብ መጫወት ዘላቂ የሆነ ህይወት ለመመስረት ያስችላል ማለት ነው። አስረኛ መቆጣጠር የማትችይው ነገር ደግሞ መቆጣጠር አትችይም። ብዙዎቻችን ችግራችን ምንድነው? ሰዎች ተሳዳቢ ሰዎች መጥፎ ሊሆኑ ይችላሉ። ነገር ግን የሰዎችን መጥፎ ባህሪ መቆጣጠር አንችልም። መቆጣጠር የምንችለው እኛ ጋር ያለውን ባህሪ ነው። የኛን መልክ ጸባይ የወደፊት ሁኔታ ስራችንን አዋዋላችንን መቆጣጠር እንችላለን። ከኛ ውጪ ያሉትን ነገሮች ደግሞ ለመቆጣጠር ጥረት ማድረግ የለብንም። ስለዚህ በፍቅር ህይወት ውስጥ ወይም በትዳር ውስጥ የእውነት የሚገባሽን ነገር ማወቅ ነው። እነዛን ነገሮች መጠየቅ ነው ያለብሽ። ትልቁ ስህተት ደግሞ በአሁን ጊዜ የምመለከተው ሴቶች የተለያዩ ወንዶችን ይቀርባሉ። ለምሳሌ ለገንዘብ የምትፈልጊው ለፍቅር ቁመናው የሚያምር ቆንጆ የሆነ ወንድ እንደዚህ አይነት አማራጮች ማስቀመጥ ከሁሉም እንዳትሆኚ ያደርግሻል። ይሄ በጣም ስህተት የሆነ ነገር ነው። በአንድ ጊዜ ከአንድ ሰው ጋር ያለሽን ግንኙነት ነው ማስኬድ ያለብሽ። ይሄ መስተካከል አለበት። ሌላው እውነተኛ ወንድ የሚባል ምንም አይነት መስፈርት ይኑርሽ ምንም አይነት ህግ ይኑርሽ ካንቺ ጋር ደስተኛ ሆኖ በፍላጎት መኖር እንደሚችል ማረጋገጥ ያስፈልጋል ማለት ነው። እውነተኛ ወንድ ከሆነ ለአንቺ የመጣው ማለት ነው። እያንዳንዱ ወንድ ደግሞ ወደ አንቺ ህይወት ሲመጣ ካለ ምክንያት አይመጣም። የሆነ ነገር ፈልጎ ነው። ምናልባት መልክሽን ተመልክቶ ልጅነትሽን ተመልክቶ ገንዘብ ሊሆን ይችላል የተለያዩ ነገሮችን ፈልጎ ሊሆን ይችላል የሚቀርብሽና መጠርጠር መቻል አለብሽ ማለት ነው። ትልቁ ነገር ደግሞ ማወቅ ያለብን ብዙ እህቶቻችን ቦታ መስጠት የለባችሁም። በተለይም ደግሞ ከማይሆናችሁ ወንድ ጋር ለእናንተ ካልተፈቀደ ወንድ ጋር ራሳችሁን አሳልፋችሁ በመስጠት ጊዜ ማሳለፍ አያስፈልግም። የሌሎችን ሴቶችንም እድል መዝጋት ነው ማለት ነው። ብዙ ወንዶች ቺት የሚያደርጉት በሴቶች ላይ የሚሄዱት 2-3 ሴት ጋር የሚሄዱት ብዙ ችግር የሚያመጡት ምናልባት የወንዱ ችግር ብቻ ላይሆን ይችላል። ብዙ እህቶቻችን ደግሞ ሚስት ያያወቁ ልጅ ያያወቁ በዛ ነገር ውስጥ ዘለው የሚገቡ አሉና ይሄ በጣም ስህተት ነው። ማስተካከል አለብን።
ከዚህ በተጨማሪ ትልቅ ትምህርት መውሰድ ያለብን አስተሳሰባችንን ምናስበውን ምናደርገውን ነገር ማስተካከል እንደምንችል መረዳት አለብን ወደ እውነት መጓዝ ያለብን እውነት ረጅም ይሁን እንጂ ወደ ማይሆን ችግር ውስጥ መግባት የለብንም ራሳችንን መጠየቅ አለብን ምንድነው አላማሽ ያጭር ጊዜ አላማሽ የሩቅ አላማሽ ምን የሚለውን ነገር በደንብ መለየት አለብሽ የሚለውን ሐሳብ እንደምትወስዱ ተስፋ እናደርጋለን ስላዳመጣችሁ እናመሰግናለን መልካም ጊዜ ለቤተሰቦቻችን እንላለን Thank you